ሰላም እንደምን ቆያችሁ ውድ የቻናሌ ተከታታዮች። በዛሬ ቪዲዮ ይጠቅማችኋል ብዬ ያሰብኩትን አንድ ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ ምንድነው ፍላሽ ዲስክን እንዴት እንደ ሚሞሪ መጠቀም እንችላለን። በተለይ ኮምፒውተራችን ሚሞሪ አንሶት ፐርፎርማንስ ወይም ስሎ በሚሆንበት ሰዓት እንዴት ፍላሽ ዲስክን እንደ ሚሞሪ መጠቀም እንችላለን። ይሄ ማለት ምንድነው የትኛውም አይነት ሶፍትዌር ወይም አፕሊኬሽን ኮምፒውተራችን ላይ ኢንስቶል በምናደርግበት ሰዓት ቀጥታ ሄዶ ሃርድ ዲስካችን ላይ ሄዶ ይቀመጣል። እኛ ደግሞ ያንን ሶፍትዌር ወይም አፕሊኬሽን መጠቀም ስንፈልግ ቀጥታ ኦፕን ስናደርገው ወደ ራም መጥቶ ራን ያደርጋል። በዚህ ሰዓት ምንድነው ራም እና ሲፒዩ ዳይሬክት ግንኙነት ይኖራቸዋል ማለት ነው። ዳይሬክት ግንኙነት እንዲኖራቸው የሚያደርገው ነገር ምንድነው ራም ላይ ራን የሚያደርገው ለቀጥታ ለሲፒዩ ለፕሮሰሰር ይጠራሉ ማለት ነው። በዚህ ሰዓት ምንድነው የትኛውም አይነት አፕሊኬሽን ይሁን ሶፍትዌሮችም ፋይልን በምንጠቀምበት ሰዓት የኮምፒውተራችን ፐርፎርማንስ ስሎው በሚሆንበት ሰዓት እንዴት ፐርፎርማንሱን መጨመር እንችላለን? ፐርፎርማንሱን የምንጨምርበት ቴክኒኮች አሉ። ከነዛ ቴክኒኮች አንዱ ምንድነው ሪዲ ቡስትን በመጠቀም ፍላሽ ድራይቭን እንደ ሚሞሪ እንደ ኮምፒውተር ሚሞሪ በመጠቀም የኮምፒውተራችንን ፐርፎርማንስ ከፍ ማድረግ ወይም መጨመር እንችላለን ማለት ነው። ይህንን ነው ዛሬ በጋራ የምናየው። አሁን ቀጥታ ወደ ፕሮሰሱ እንሄዳለን። ወደ ፕሮሰሱ ስንሄድ ምንድነው የምናደርገው መጀመሪያ ፍላሻችንን ዩኤስቢ ፖርት ላይ ኮምፒውተራችን ላይ ኮኔክት እናደርጋለን። ዩኤስቢ ፖርቱ ላይ ኮምፒውተራችን ላይ ኮኔክት እናደርጋለን። መግባቱን በዚህ ድምጽ ወይም የሚያሰማን ድምጽ አለ በዛ ማረጋገጥ እንችላለን። ከዛ በመቀጠል ምንድነው የምናደርገው ኮምፒውተራችንን መክፈት አለብን። ማለት ዚስ ፒሲ የምትለዋን አይከን ደብል ክሊክ በማድረግ እንከፍታለን። ከዛ ምንድነው እዚች ጋር የምታዩን ዩኤስቢ ድራይቭ እዚች ጋር የምታዩ ዩኤስቢ ድራይቭ የፍላሻችን አሁን የሰከናት የኮምፒውተራችን ላይ የሰከናት ዩኤስቢ ድራይቭ እዚች ጋር ትታየናለች ማለት ነው። እሷ ምን እናደርጋለን ራይት ክሊክ አድርገን ፕሮፐርቲ ላይ እንገባለን። ፕሮፐርቲ ላይ ሲንገባ ምንድነው የምታየን እዚች ጋር ከምታዩ አማራጮች ውስጥ ምንድነው ሬዲ ቡስት የምትለውን አንድ ጊዜ ክሊክ እናደርጋለን። ከዛ ከመጡት ውስጥ ምንድነው የምናደርገው ዩዝ ዚስ ዲቫይስ መጠቀም የፈለግነው የትኛውን ስለሆነ ዩኤስቢያችን ስለሆነ ዩዝ ዚስ ዲቫይስ ብለን እንመርጣለን። በኋላ ደግሞ ፍላሹን እንደ ራም መጠቀም አልፈልግም ካልን ደግሞ ዱ ኖት ዩዝ ዚስ ዲቫይስ እንላለን ማለት ነው። አሁን ዩዝ ዚስ ዲቫይስ እያልን ያለነው በፊት ራም ላይ የሚሰራው ነገር ቀጥታ አሁን ወዴት መጥቶ እንዲሰራ ነው ያደረግን ያለነው ወደ ፍላሻችን ላይ መጥቶ እንዲሰራ ነው እያደረግን ያለነው። ስለዚህ እዚህ ጋር ዩዝ ዚስ ዲቫይስ የምትለውን መተን ማርክ እናረጋታለን። ከዛ ምን እናረጋለን እንደዚህ ያደረግን ከፍ ዝቅ ያደረግን ከፍላሻችን ላይ መጠቀም የፈለግነውን ስፔስ ወይም ጂቢ መምረጥ እንችላለን። ስለዚህ እኔ አሁን መጠቀም የፈለኩት ምንድነው ሙሉን ፍላሹን መጠቀም እፈልጋለሁ። ሙሉውን መጠቀም ከፈለኩ ደግሞ እዚች ጋር ድራግ አድርጌ እስከዚህ ድረስ ማምጣት አለብኝ። ከዛ ምንድነው አፕላይ የምትለውን በተን አንድ ጊዜ አፕላይ አደርጋለሁ። ከዛ ፕሮሰስ አድርጎ ይተውልና ከዛ ኦኬ የምትለውን በተን አንድ ጊዜ ክሊክ አደርጋለሁ። ከዛ አሁን ፍላሻችን ወደ ሬዲ ቡስትነት ተቀይሯል። ከዛ ምንድነው ሬዲ ቡስትነት የተቀየረውን ፍላሽ አሁን ለሌላ አገልግሎት መጠቀም አንችልም። ለዚህ አገልግሎት ብቻ ነው አሁን መጠቀም የምንችለው። ሬዲ ቡስት አገልግሎት ብቻ ነው አሁን መጠቀም የምንችለው። ሌላ ፋይል ለመያዝ አሁን እዚህ እስካለ ድረስ ለዛ አገልግሎት ብቻ ነው፣ ፋይል ለመያዝ አይጠቅመንም። በኋላ አገልግሎትን ስናቋርጥ ለሌላ አገልግሎት መጠቀም እንችላለን። ስለዚህ አሁን ባለበት ሁኔታ ለዚህ አገልግሎት ብቻ ነው የምንጠቀመው። ይሄ ማለት ለሬዲ ቡስትነት ብቻ እንጠቀማለን። ከዛ ምን እናደርጋለን እቺን ክሎዝ አድርገን እዚች ጋር መተን ሰርች ላይ ፐርፎርማንስ ሞኒተር ብለን እንጽፋለን። ፐርፎርማንስ ሞኒተር ማለት ምንድነው የኮምፒውተራችንን ፐርፎርማንስ ቼክ የምናደርግበት ቦታ ነው። የኮምፒውተራችንን ፐርፎርማንስ ቼክ የምናደርግበት ቦታ ስለሆነ አንዴ ምን እናደርጋለን ክሊክ አድርገን እንከፍተዋለን ማለት ነው። ከዛ ፐርፎርማንስ ሞኒተር የምትለውን አንድ ጊዜ ክሊክ እናደርጋለን። ከዛ እዚች ጋር የምታየን ምንድነው ሲፒዩ አሁን እየሰራበት ያለበት ፕሮሰስ ነው ይሄኛው። ስለዚህ ምን እናደርጋለን እቺን
በቀይ ምልክት ወይም ዲሊት እናደርጋለን ወይም ኤክስ አድርገን ዲሊት አድርገን እንወጣና የራሳችንን ሚሞሪ አድ እናደርጋለን ማለት ነው። ከዛ ፕላስ ሳይኗን አንድ ጊዜ አድ እናደርጋለን። ፕላስ ሳይኗን አንድ ክሊክ አድርገን ሪዲ ቡስት የምትለዋን እዚህ ውስጥ እንፈልጋለን። እዚች ጋር መስራት አለ መስራቱን ቼክ ለማድረግ ነው የመጣነው። እናንተን ለማሳየት ነው። ቼክ መስራት አለ መስራቱን ቼክ ለማድረግ ነው የመጣነው። ከዛ እዚህ ውስጥ ምን እናገኛለን? ሪዲ ቡስት ካች የምትለዋን እናገኛለን። እሷን አንድ ጊዜ ክሊክ አደርግና አድ በተኗን አንድ ጊዜ ክሊክ አደርጋለሁ። ከዛ እዚች ጋር መግባቱን ሳረጋግጥ ኦኬ የምትለዋን እዚች ጋር መጥቼ አንድ ጊዜ ክሊክ አደርጋለሁ። ከዛ ኖርማል ነው እየሰራ ያለው። ግን አሁን እዚች ጋር ቼክ ማድረግ የፈለግነው ምንድነው? የኛን አፕሊኬሽን አንድ ራን አድርገን እዚች ጋር መስራት አለ መስራቱን ቼክ ማድረግ እንችላለን። ለምሳሌ እዚች ጋር ወንደር ሼር ቪዲዮ ኤዲቲንግ ሶፍትዌር አለች። እሷን አንድ እስቲ ክሊክ አድርገን እንያት። እሷን አያችሁን? ልክ ራን ማድረግ ሲጀምር እዚች ጋር ግራፉ መጨመር ጀመረ ማለት ነው። እዚች ጋር ግራፉ መጨመር ጀምሯል ማለት ነው። ሌላም አፕሊኬሽን ብንከፍት አሁን ለምሳሌ እዚች ጋር ወርድን ቢከፍት ልክ እንደዛ ግራፉ እየጨመረ ይሄዳል ማለት ነው። ግራፉ እየጨመረ ይሄዳል። አያችሁ እዚች ጋር እየጨመረ ግራፉ እየጨመረ ይሄዳል ወደ ላይ። ሌላም አፕሊኬሽን እንደዚህ ቢከፍት አሁን እየጨመረ ይሄዳል። ስለዚህ ይህንን እናንተ ሞክሩት፣ በጣም ይጠቅማችኋል። የኮምፒውተራችንን ፐርፎርማንስ በዚህ አይነት መልኩ ማሳደግ እንችላለን። ሞክሩ። ፍላሽ 2-3 ያላችሁ አንዱን ለዚህ አይነት አገልግሎት መጠቀም ትችላላችሁ። ፍላሹን ደግሞ ማቋረጥ ከፈለግን አሁን ምንድነው የምናደርገው? ፍላሹን ማቋረጥ ከፈለግን እዛው ተመልሰን እንገባና ራይት ክሊክ አድርገን በቅድሙ ስቴፕ እንሄዳለን። ራይት ክሊክ ከዛ ፕሮፐርቲ ላይ ሄደን ሪዲ ቡስት የምትለውን አንድ ጊዜ ክሊክ እናደርጋለን። መጠቀም አልፈልግም አሁን ይህንን ዲቫይስ መጠቀም አልፈልግም ካል ዱ ኖት ዩዝ ዚስ ዲቫይስ የምትለውን አንድ ጊዜ ክሊክ አደርጋለሁ። ከዛ አፕላይ የምትለውን በተን ነካለሁ። ከዛ ኦኬ ከዛ በቀደሙ ቦታ ይመለሳል ማለት ነው። ሪዲነቱን አሁን ትቷል ማለት ነው። ቀጥታ አሁን የምንጠቀመው ነገር እዚች ጋር ራን ማድረግ አይችልም። ኮምፒውተራችን ራም ላይ ብቻ ነው አሁን መስራት የሚችለው። ስለዚህ በጣም አሪፍ ነገር ነው፣ ሞክሩት። በተለይ ኮምፒውተራችሁ ፐርፎርማንሱ በጣም ስሎ የሆኑ ሰዎች ካላችሁ ይሄ ለእናንተ ጥሩ ዘዴ ነው። 2 እና 3 ፍላሽ ካላችሁ አንዱን ለዚህ አገልግሎት መጠቀም ትችላላችሁ። ካላችሁት ፍላሽ ላይ ከ4 ጂቢ ጀምሮ መጠቀም ትችላላችሁ። ቻናሉን ሰብስክራይብ፣ ላይክ እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ ሼርም በማድረግ ለሌሎች አስተላልፉ። ቀጣይ ለሚሰራው ቪዲዮ ሀሳብ አስተያየት ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ። እስከዛ መልካም ጊዜ እየተመኘው ተሰናበትኳችሁ።